ሰላም ዴትቆያችሁ ሆኖ ዲያምባ ዲጂታል ተመልካቾቻችን ለሰኞ ረፋድ ያገኘናችሁ አዳዲስ መረጃዎች ይዘን ቀርበናል። በዚህ የመረጃ ሰዓታችን የተለያዩ ጉዳዮችን ይዘናል። እስከ ፍጻሜው አብራችሁን እንድትቆዩ በአክብሮት እንጋብዛለን። ውድ ቤተሰቦች እንደሁል ጊዜውም ለእናንተ የምናደርሳቸውን ቪዲዮዎች ላይክ ያላችሁ ለወዳጆቻችሁ ሼር ብታደርጓቸውም ደስ ይለናል። አሁን ወደ ዜናዎቹ እናልፋለን። በቀዳሚነት ወደ ያዝነው መረጃ ስናመራ መንግስት በመጋዘን ውስጥ ለመጠባበቂያ የሚሆን የስኳር ክምችት እንደሌለው ገልጿል። በመንግስት መጋዘኖች ለመጠባበቂያ የሚሆን ምርት እንደሌለ የተገለጸው በመጀመሪያው ሩብ ዓመት በ2015 ከውጭ ተገዝቶ መግባት የነበረበት የስኳር ምርት ወደ አገር ባለመግባቱ መሆኑን ነው መንግስት ያስታወቀው። የንግድና ቀጠናዊ ትስስር ሚኒስቴር ስራ ኃላፊዎች የተቋማቸውን የ2015 የመጀመሪያ ሩብ ዓመት የእቅድ አፈጻጸም ባለፈው ሳምንት ለንግድና ቱሪዝም ጉዳዮች ቋሚ ኮሚቴ አቅርበዋል። መንግስት በሩብ ዓመቱ ከ835,000 በላይ ኩንታል ለማሰራጨት አቅዶ የነበረ ቢሆንም ማሰራጨት የቻለው 284,000 ኩንታል ስኳር ብቻ መሆኑን የንግድና ቀጠናዊ ትስስር ሚኒስትር አቶ ገብረ መስቀል ጫላ ተናግረዋል። በሌላ በኩል በፍራንኮ ቫሉታ ከታክስና ከቀረጥ ነፃ 1.8 ሚሊዮን ኩንታል የስኳር ምርት ወደ አገር ውስጥ እንደገባም ተጠቅሷል። ይሁን እንጂ በገበያው ላይ ለህዝቡ ሲቀርብ የነበረው የስኳር ምርት በከፍተኛ ዋጋ ከመሸጡም በላይ በአገር አቀፍ ደረጃ የስኳር አቅርቦት እጥረት ለምን አጋጠመ ሲሉ የንግድና ቱሪዝም ጉዳዮች ቋሚ ኮሚቴ አባላት ጠይቀዋል። ወይዘሮ ልባባ ኢብራሂም የተባሉ የምክር ቤት አባል በህብረተሰቡ ውስጥ የበዛ ሮሮና ቅሬታ እየተነሳ ስለመሆኑ በተለይም ከመሰረታዊ ሸቀጣሸቀጥ አቅርቦት ጋር በተገናኘ ሲናገሩ ስኳርን ገበያ በህጋዊ መንገድ ካለው ይልቅ በህገወጥ መንገድ የሚሸጠው ገበያውን እንደተቆጣጠረው ተናግረዋል። ስኳር በየሱቆች በጣም ውድ በሆነ ዋጋ ይቸረቸራል። ከየት መጣ ብለን ስንጠይቅ ስኳሩ ከየትም አልመጣም፣ መንግስት ገበያውን ለማረጋጋት ብሎ በህጋዊ መንገድ ገዝቶ ሲያከፋፍል ወደ ህገወጥ ስርዓት ገብቶ ሲሸጥ ይታያል ብለዋል። ለተነሱት ጥያቄዎች ማብራሪያ የሰጡት ሚኒስትሩ ስኳር ኮርፖሬሽን ባለፉት ወራት ማስገባት የነበረበትን 2 ሚሊዮን ኩንታል ስኳር ወደ ገበያ ማስገባት ባለመቻሉ ገበያ ላይ እጥረት መፈጠሩንና ለህዝቡ መድረስ የነበረበት መጠን ሊደርስ አለመቻሉን ተናግረዋል። ባለፉት ወራት በፍራንኮ ቫሉታ 1.8 ሚሊዮን ኩንታል ስኳር ቢገባም መንግስት እጁን አስገብቶ ዋጋ መተመን የማይችል ባለመሆኑ ገበያ ውስጥ አለመረጋጋትና የዋጋ ንረት ሊፈጠር መቻሉንም ተናግረዋል። ይሁን እንጂ በመንግስት የተሰራጨውን 835,000 ኩንታል ስኳር ለዝቅተኛ የማህበረሰብ ክፍሎች እንዲሆን ታስቦ በኮታ እንዲሰራጭ ወደ ተለያዩ የኢትዮጵያ ክፍሎች ቢሰራጭም ስኳሩን ለመውሰድ ኩፖን ለማይገባው ሁሉ በመስጠቱ ስኳሩን ሲወስዱ የነበረው የማይገባው ሰው እንደነበረም ተናግረዋል። አሁን ላይ ስኳር እጥረት በማጋጠሙ ለዩኒቨርሲቲዎችና ለትምህርት ቤቶች የሚፈለገውን ስኳር ማቅረብ የተቻለው ኮርፖሬሽኑ ከነበረው ክምችት ውስጥ አሟጦ መሆኑንም ሚኒስትሩ አስረድተዋል። ወደ ተከታዩ መረጃችን ስናልፍ የሃይማኖት ተቋማት የሚመሩበት የፖሊሲና አዋጅ ዝግጅት መጀመሩ ተገልጿል። የሰላም ሚኒስቴር በኢትዮጵያ የሚንቀሳቀሱ የሃይማኖት ተቋማትን የፋይናንስ ፍሰትና ብክነት፣ የቦታ አሰጣጥ እንዲሁም በእምነት ተቋማት አካባቢ የሚታየውን የድምፅ ብክለት የመሳሰሉ ጉዳዮችን ሊመራ የሚችል የአዋጅና ፖሊሲ ዝግጅት ስራ መጀመሩን አስታውቋል። የሃይማኖት ተቋማትንና የመንግስትን ግንኙነት በተመለከተ በህገ መንግስቱ አንቀጽ 11 ላይ መንግስትና ሃይማኖት የተለያዩ መሆናቸው ተደንግጎ በግልጽ የተቀመጠ ቢሆንም የሃይማኖት ተቋማት የሚመሩበት አጠቃላይ የፖሊሲ አዋጅ መመሪያና ግልጽ የሆነ ማስፈጸሚያ ህግ አለመኖሩን የሰላም ሚኒስትር ዴኤታው አቶ ታዬ ደንደአ ተናግረዋል። የሰላም ሚኒስትሩ እስካሁን ድረስ እየተጠቀሙበት ያለ በመመሪያ ደረጃ የወጣ አሰራር ቢኖርም ሁሉን አቀፍና ረዥም ርቀት ሊያስኬድ የሚችል ህግ አለመኖሩ ችግር መፍጠሩን አክለው ገልጸዋል። በመሆኑም ይህን ፖሊሲና አዋጅ ለማዘጋጀት በፍትህ ሚኒስቴር የህግ ማሻሻያ ተቋም ጋር በመሆን የተለያዩ ሀገሮችን ልምድ በመውሰድ ነገር ግን ሀገራዊ ሁኔታውን ግምት ውስጥ ያስገባ ህግ ለማርቀቅ ጥናት ስለመጀመሩ ሚኒስትር ዴኤታው አብራርተዋል። አክለውም ከቅርብ ጊዜ ወዲህ በሃይማኖት ተቋማት አካባቢ እያደገ የመጣና በሶስት መንገድ ሊገለጹ የሚችሉ አስቸጋሪ ሁኔታዎች መኖራቸውንም አንስተዋል። ከእነዚህ መካከል የእምነት ተቋማት በውስጣቸው ከግልጽነት፣ ከመልካም አስተዳደር፣ ከጽንፈኝነት ጋር በተለያዩ ሃይማኖት ተቋማት መካከል ተገቢ ያልሆነ ውድድርና ፍረጃ አልፎም ራስን እስከ ማጥፋት የሚደርሱ ግጭቶች እንዲሁም በህገ መንግስቱ የመንግስትና ሃይማኖት ሚዛን ግንኙነት ተብሎ የተቀመጠውን በሚገባ በማወቅ የመንግስት ኃላፊዎች ገለልተኛ በመሆን እያንዳንዱን ሃይማኖት ያለማገልገልና የሃይማኖት ተቋማትም ህጉን ተከትለው መብታቸውን ያለማክበርና ግዴታቸውን ያለመወጣት ሁኔታዎች እንደሚስተዋሉም ተናግረዋል። የሚስተዋለውን ችግር ለመቅረፍ እንዲሁም መተማመንና ግልጸኝነትን ለመፍጠር ከተቋማቱ ጋር በመሆን እቅድ ተነድፎ ተከታታይ ኮንፈረንስ እየተካሄደ ስለመሆኑም አብራርተዋል። ጠቅላይ ሚኒስትር አብይ አህመድ በ2014 በህዝብ ተወካዮች ምክር ቤት ቀርበው በአገሪቱ ስለሚታይ ሌብነት ማብራሪያ ሲሰጡ ከዘረዘሯቸው የሌብነት ማሳያ ተቋማት ውስጥ የእምነት ተቋማትን ጠቅሰው ነበር። ጠቅላይ ሚኒስትሩ በወቅቱ ንግግራቸው የእምነት ተቋማት ታክስ እንኳን ባይከፍሉ ወደ ተቋማቱ የሚገባው ገንዘብ ለታለመለት አላማ መዋል እንዳለበትና ግለሰቦች ሀብት እያከማቹ እንደፈለጉ ሀገር የሚያተራምሱበት አካሄድ እንደማይኖር በመጥቀስ የሚሰበ
የተሰበሰበው ገንዘብ ለእምነት ተቋማቱ ልማት መዋል አለበት ማለታቸው ይታወሳል። በመጨረሻም አንድ የውጭ ዜና፣ በቱርክ ኢስታንቡል በተፈጸመ የሽብር ጥቃት 6 ሰዎች ተገድለዋል። በቱርክ ኢስታንቡል መሃል ከተማ በተፈጸመ የሽብር ጥቃት 6 ሰዎች መገደላቸውንና 81 ሰዎች መቁሰላቸውን የአገሪቱ ባለስልጣናት አስታውቀዋል። ትላንት በአገሪቱ ሰዓት አቆጣጠር ከሰዓት 10 ሰዓት አካባቢ ያጋጠመው ፍንዳታ በሴት የተፈጸመ የሽብር ጥቃት ነው ሲሉ የአገሪቱ ምክትል ፕሬዚዳንት ፏድ ኦክታይ ተናግረዋል። የአገር ውስጥ ጉዳይ ሚኒስትሩ ደግሞ ቦምቡን በማስቀመጥ የተጠረጠረ ሰው በፖሊስ ቁጥጥር ስር መግባቱን ገልጸው ለፍንዳታው የኩርዲስታን ሰራተኞች ፓርቲ ወይም ፒኬኬን ተጠያቂ አድርገዋል። ታክሲም ስኩዌር ተብሎ በሚጠራው የገበያ ስፍራ አደጋውን በማድረስ የተጠረጠረው ሰው በቁጥጥር ስር መዋሉም ተሰምተዋል። ፕሬዚዳንት ረጀብ ታይብ ኤርዶዋን ጥፋተኛው ይቀጣል ብለዋል። ከጥቃቱ በኋላ መግለጫ የሰጡት ኤርዶጋን ፍንዳታውን አውገዘው የሽብር ጥቃት በከተማዋ ሊፈጸም እንደሚችል ምልክቶች እንደነበሩም ተናግረዋል። የፍትህ ሚኒስትሩ ቤኪር ቦዛዳግ ደግሞ ፍንዳታው ባጋጠመበት ቦታ አንዲት ሴት ለ40 ደቂቃዎች ከተቀመጠችበት ቦታ እንደተነሳች ፍንዳታ ማጋጠሙን ገልጸዋል። ፒኬኬ የተሰኘው የሚሊሻ ቡድን ከቱርክ ግዛት ላይ ነጻ የኩርዲሽ አስተዳደር ለመመስረት ይፋለማል። ቱርክ፣ የአውሮፓ ህብረትና አሜሪካ ይህን ቡድን አሸባሪ ሲሉ ፈርጀውታል። ውድ አምባ ዲጂታል ተመልካቾቻችን ለሰዓቱ ያዝናቸው መረጃዎች እነዚሁ ነበሩ። በሌሎች መረጃዎች ዳግም እናገኛችኋለን። እስከዚያው ድረስ በሰላም ቆዩን። እነዛ ጉዳዮች ቤት እነዛ ጉዳዮች ቤት ይባላል።